እንዴት ናችሁ የዘቢ ፕላስ ተከታታዮቻችን? ዛሬ በዘቢ ፕላስ ግጅት የምንነግራችሁ የአሜሪካ መንግስት የህወሓት ተደራዳሪዎችን በራሱ ሎጂስቲክ ማመላለሱን ስለማስተዋወቁና በሌላ በኩል ደግሞ በፕሪቶሪያ በተደረገው ስምምነት ላይ ህወሓት ነው ወይስ የትግራይ መንግስት የተወከለው የሚለው ጉዳይ አነጋጋሪ እንደነበረ ተገልጿል። እነዚህንና ሌሎችንም ስለ ፕሪቶሪያና የናይሮቢ ስምምነት የተመለከቱ አዳዲስ መረጃዎችን እነግራችኋለን። አብራችሁን ቆዩ። በደቡብ አፍሪካ ፕሪቶሪያ በተደረገው የሰላም ስምምነት ወቅት በእነ አቶ ጌታቸው ረዳ የተወከለው የተደራዳሪዎች ኮሚቴ የህወሓት ነው ወይስ የትግራይ መንግስትን የወከለው የሚለው ጉዳይ አወዛጋቢ እንደነበረ የህወሓት ቃል አቀባይ አቶ ጌታቸው ረዳ ተናግረዋል። አቶ ጌታቸው ረዳ ከቢቢሲ ጋር ባደረጉት ቆይታ እንደገለጹት ህወሓት አልፈረመም፣ ወደ ፕሪቶሪያ ያቀናውም የትግራይ መንግስት ነው ያሉ ሲሆን የፌዴራል መንግስት ግን የትግራይ መንግስት የሚባል ስለማናውቅ ህወሓት እንላችኋለን ማለታቸውን ተናግረዋል። እንደ ቃል አቀባዩ ገለጻ በተደራዳሪ ቡድን ውስጥ ሁለት የህወሓት አባላት ብቻ የነበሩ ሲሆን የተቀሩት የትግራይ መንግስት ተወካዮች ነበሩ ብለዋል። የአሜሪካ የውጭ ጉዳዮች ቢሮ ወይም ስቴት ዲፓርትመንት በትላንትናው መግለጫው ስለ ሰላም ስምምነቱ የተለያዩ ጉዳዮችን አንስቶ ነበር። መግለጫው እንዳስታወቀውም የአሜሪካ መንግስት የሰላም ስምምነቱን ለመደገፍ በአፍሪካ ህብረት ጥያቄና በኢትዮጵያ መንግስት ሙሉ ፈቃድ የትግራይ ኃይል ልዑካንም በጦር አውሮፕላን ማጓጓዛቸውን አስታውቋል። በናይሮቢ የፌዴራል መንግስትና የህወሓት ከፍተኛ ወታደራዊ አመራሮች በተፈራረሙት ስምምነት መሰረት ደግሞ የውጭ ኃይሎችንና ከመከላከያ ሰራዊት ውጭ ያሉ ታጣቂ ኃይሎችን ከትግራይ መሬት የማስወጣቱ ስራ ህወሓትን ከባድ ትጥቅ ከማስፈታት ጋር አብሮ እንደሚከናወን ተቀምጧል። የህወሓት ማዕከላዊ ኮሚቴ አባል የሆኑት ፕሮፌሰር ክንደያ ገብረ ህይወት በትላንትናው ዕለት በትዊተር ገጻቸው ላይ እንዳሰፈሩት የዓለም አቀፉ ቀይ መስቀል ንብረት የሆኑ ሁለት የጭነት ተሽከርካሪዎችን መቀሌ መመልከታቸውን ገልጸው አሁንም በስምምነቱ መሰረት ሰብአዊ እርዳታ ያለ ግድብ እንዲከናወን ጥሪ አቅርበዋል። በተጨማሪም ፕሮፌሰር ክንደያ ገብረ ህይወት እንደገለጹት አሁንም በትግራይ መሬት ላይ አሳዛኝ እውነታ ነው ያለው ብለው ከአማራ ፋኖ በተጨማሪ የኤርትራ ሰራዊት አባላት አስከፊ ተግባራት እየፈጸሙ ነው ብለዋል። ከዚሁ ጋር በተያያዘ በጦርነቱ የተሳተፈችው በፌዴራል መንግስቱ ግብዣ ነው አሊያም ደግሞ ህወሓት ወደ አስመራ ከባድ የጦር መሳሪያ በመተኮሱ ነው የሚባላት የኤርትራ ሰራዊትን በተመለከተ የኤርትራ ሰራዊት ከትግራይ መሬት ካልወጣ በአሜሪካ መንግስት ማዕቀብ ሊጣልበት እንደሚችልም ተገልጿል። ተመልካቾቻችን፣ የዛሬው የዘቢ ፕላስ ዝግጅት የእስካሁኑን ይመስል ነበረ። መልካም ጊዜ።